ሰላም ለእናንተ ይሁን እያልኩኝ እንግዲህ በዚህ ጊዜ ዓለምን ሁሉ ያሸበረ ስላለው ስለ ኮሮና ቫይረስ ወረርሽኝ በዋነኛነት መከላከል የሚቻለው ሁላችንም ቤት በመቀመጥ ስለሆነ እኛም ይኸው ተዘግተን ተቀምጠናል። ሀገር ቤት ያላችሁ ወገኖቻችንም እባካችሁን ቤት በመቀመጥ ከቤት በተቻለ መጠን ሳትወጡ በጤና ሚኒስቴር በጤና ባለሙያዎች እየተሰጠ ያለውን ምክር ተግባራዊ በማድረግ እናም ደግሞ ሁሉ በሱ እጅ ነው ያለውና ሁላችንም በየሃይማኖታችን በመጾምና በመጸለይ ይህንን የችግር ጊዜ በጋራ እንወጣው እንለፈው እላለሁኝ።